ከ74 ሚሊዮን ሄክታር በላይ የሚታረስ መሬት በሚገኝባት ኢትዮጵያ ከ80 ሚሊዮን የሚልቁ ዜጎች ግብርና ዛሬም ድረስ የህይወታቸው መሰረት ነው። በርካታ ዓመታትን ያስቆጠረው የግብርናው ክፍለ ኢኮኖሚ ታዲያ በዘመናት ሂደት ከመዘመን ይልቅ ኋላ ቀር አሰራሮች መገለጫው እስከ መሆን ደርሰዋል። ግብርና ለገበያ ሳይሆን በአመዛኛው አሁንም ለፍጆታ የሚያመርትና የተረፈውን ምርት ብቻ ወደ ገበያ የሚያመጣ አርሶ አደር ቁጥር ከፍተኛ ነው። ግብርና የምግብ ሉዓላዊነታችንን፣ የስነ ምግብ ዋስትናችንን ማረጋገጥ አልቻለም። ከፍተኛ የውጭ ምንዛሪ በማውጣት ስንዴ፣ ሩዝ፣ የምግብ ዘይት፣ ስኳርና ሌሎች እሴት የተጨመረባቸው የግብርና ምርቶች ከውጭ ከማስገባት አልተላቀቅም። ከ35 በመቶ በላይ የሀገር ውስጥ ጠቅላላ ምርትን የሚሸፍነው የግብርና ኢንዱስትሪ የሚጠበቅበትን እንዲያበረክት ስራዎች በመከናወን ላይ ናቸው። ከእነዚህ ስራዎች መካከል ዛሬ ይፋ የተደረገው ገበያ መር ኩታ ገጠም ግብርና ልማት አንዱ ሲሆን በርካታ ዓላማዎች እንዳሉት ነው የተገለጸው። የግብርና ሪፎርም ከያዛቸው ማሻሻያዎች አንዱ የሆነው የሀገራችንን የእርሻ መሬት በተለያየ ቦታ አነስተኛ መጠን ያለው ማሳ ባላቸው ከ18 ሚሊዮን በላይ በሆኑ አርሶ አደሮች የመሬት አያያዝና አጠቃቀም ለዘመናዊ ግብርና የማያመች ሆኖ የቆየውን ስሪት መሰረታዊ መፍትሄ ማምጣት አስፈላጊ ሆኖ ታይቷል። ፕሮግራሙ በሚቀጥሉት 5 ዓመታት ውስጥ የሚከናወን ሲሆን ከ5 ሚሊዮን በላይ አርሶ አደሮችን ተጠቃሚ እንደሚያደርግ በአፍሪካ ኢኮኖሚክ ኮሚሽን አዳራሽ በነበረው ውይይት ላይ ተገልጿል። ሁሉን አቀፍ በሆነና የአካባቢ ዘላቂነት ባለው አቀራረብ አማካኝነት አነስተኛ ይዞታ ያላቸው አርሶ አደሮችን ሕይወት ለማሻሻል የሚከናወን ገበያ መር የእሴት ሰንሰለት የልማት ፕሮግራም ነው። ዋነኛ ዓላማውም በ5 ዓመታት ውስጥ ወደ 5 ሚሊዮን የሚጠጉ አነስተኛ ይዞታ ያላቸው አርሶ አደሮቻችን ገቢን በእጥፍ ማሳደግ ነው። የግብርና ትራንስፎርሜሽን ኤጀንሲ በበኩሉ የአርሶ አደሩን የአስተራረስ ዘዴ በማዘመንና የተጀመረውን ፕሮጀክት ስኬታማ ለማድረግ ከክልል ቢሮዎች ጋር በጋራ እንደሚሰራ አስታውቋል። አርሶ አደሮች ባሉበት ቦታ ሆነው በቀጥታ ስልካቸው ስለ ግብርና መረጃ ማግኘት እንዲችሉ ከተለያዩ ተቋማት ጋር በጋራ እየሰራን ነው። በዚህ አይነቱ አሰራር እስከ ፈረንጆቹ 2020 ድረስ ከ4.5 ሚሊዮን በላይ አርሶ አደሮች ተጠቃሚ ይሆናሉ። በዚህ መልኩ በትኩረት ከሰራን የትራንስፎርሜሽን እቅዱን ማሳካት ይቻላል። ጥናቶች እንደሚያሳዩት ከሆነ በሀገሪቱ ከሚታረሰው አጠቃላይ መሬት በምርጥ ዘር የሚሸፍነው 20 በመቶ ብቻ ሲሆን አዲሱ ፕሮጀክትም መሰል ችግሮች ላይ በሰፊው እንደሚሰራ ይጠበቃል።